ይህ የምታዩት የቦይንግ 777 ነው፣ የኤምሬት ነው፣ ኤምሬት ኤርላይንስ ነው። ይኸውት እዚህ ጋር እንደምታዩት ከመነሳቱ በፊት ነው። ከመነሳቱ በፊት ይኸውት እንደምታዩት እንደዚህ ነው። ይኸውት ያ ሰው የሚያልፈው በነገራችን ላይ በዚህ ጋር ነው፣ በዚህች ጋር በዚህኛው ጋር ነው ሰዎች የሚያልፉ። በዚህ ጋር ያልፉና ወደ ኤርፕሌኑ ይገባል ማለት ነው። እዚህ ጋር እንደምታዩት በዚህች ጋር ወደ ኤርፕሌን ይገባሉ። በዚህችኛው ጋር ያው በዚህኛው ጋር ወደ ኤርፕሌን ነው እንደዚህ ይዘው የሚመጡት። በዚህች ጋር እንዲገባል። ይሄ ደግሞ ይሁት የፊት ለፊቱ የካፕቴኑ መቀመጫ ነው። እዚህ ጋር የካፕቴኑ ነው። እዚህ ጋር የፊት ለፊት ጋር እንደምታዩት የካፕቴኑ ነው። እዚህ የካፕቴኑ ይሄን ይመስላል። ቤተሰቦቼ ዛሬ ጉዞ ወደ ዱባይ ነው። ዱባይ ጉዞ ጀምረናል። ቤተሰቦቼ እንደምታዩት እዚች ጋር አንድ የሚበር አውሮፕላን ላሳያቸው። እዚች ጋር ይሁት እያከበከበ ነው። እዚህ ሲነሳ እንትን ካለ ላሳያቸው። እዚች ጋር ያው ሲያኮበክብ ያው እዚያ ጋር ቆመ። ያው እዚች ጋር እንደምታዩት ያው የኛው ሲያርፍ ነው። ቤተሰቦቼ ሲያርፍ ይህን ይመስላል። ቤተሰቦቼ ይህን ይመስላል። ሁላችሁ ላይክ፣ ሼር፣ ሰብስክራይብ የቢ ሚዲያ ቤተሰቦች